የአፍሪካ ትልቁ ክፍት የገበያ ቦታ መርካቶ ነው። አሁን አዲስ አበባ ዩኒቨርሲቲ በር ላይ ነኝ ያለሁት። የሃሽታግ ታይም ነው። ብዙ ጊዜ የሙዚቃ ቪዲዮ ሲሰሩ ከሙዚቃው ጋር አብረው የሚሄዱ የዳንስ ስታይል ያሳዩናል። የመክሊት ሀደሮን የሙዚቃ ቪዲዮ አይታችሁታል? የዛሬው ምርጥ ዘፈን ምን ይመስላችኋል? ሩጥ ካለበት አመት ትኬቱንም ቁረጥ ከዛ አዲስ ገብተህ ዘንጥ። አለባበሳችን እንደምንሄድበት ቦታ ይወሰናል ብዬ አስባለሁ። ካለባበስ ጋር በተያያዘ የፊልም አክተሮች እንዴት ተጠንቀውና ተውበው እንደሚገኙ ሳስበው በጣም ይገርመኛል። የኦስካር 2016 የሽልማት ስነ ስርዓት በቅርቡ የኤምቲቪ ሙቪ አዋርድስ ተካሂዶ ነበር። ዊል ስሚዝ Hashtag time.